ስጥልኝ ከናው ቴሌቪዥን ወቅታዊ እና አዳዲስ ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ረዴት ጌታቸው ነኝ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከተለያዩ ተፎካካሪ የፖለቲካ ፓርቲዎች ጋር ተወያዩ። ይህ የውይይት መድረክ ከጥቂት ወራት በፊት በጠቅላይ ሚኒስትሩ ጋባዥነት ከተደረገው የውይይት መድረክ የቀጠለ ነው። የውይይት አስተባባሪ ከሆኑት አንዱ የሰባያዊ ፓርቲ ሊቀመንበር የሽዋስ አሰፋ እንደተናገሩት የውይይት መድረኩ ዋና ዓላማ በዚህ የፖለቲካው ሽግግር ወቅት የፖለቲካ መለካከትን በሰላማዊ መንገድ የመለዋወጥ ልምድን ለማሳደግ ነው። በአራት የፖለቲካ ድርጅት አመራሮችም የውይይት ጽሑፍ ይቀርባል። ለውይይት ከሚቀርቡት አራት የጥናት ወረቀቶች መካከል ጠቅላይ ሚኒስትር አብይ አህመድ ስለ ዲሞክራሲያዊ የፖለቲካ ባህልና ብዝሃነት የሚያቀርቡ ሲሆን ዶክተር አረጋዊ በርሄ፣ ዶክተር ብራኑ ነጋና ዶክተር መራራ ጉዲና ሌሎች አቅራቢዎች ናቸው። ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ፖለቲካ ባህል መልካም ገጽታዎች ለፍትህና ህግ የሚቆረቆር ብዝሃነት ያለበት መሆኑ ረጅም የመንግስት ታሪክና ለነጻነት ቃአኒ በማለት አዲሱ ትውልድ በእነዚህ አውንታዊ ጎኖች ላይ ማጎልበት እንደሚያስፈልገው ተናግረዋል። በመቀጠልም ጠንካራ ዲሞክራሲያዊ የፖለቲካ ባህልን በኢትዮጵያ ለመገንባት የፖለቲካ ምህዳሩ አካታች መሆኑን ማረጋገጥ፣ ሁሉም ተዋናዮች የመንግስትን አቅም ለማጠናከር መንቀሳቀስና መተማመንን ለማጠናከር መስራት እንደሚያስፈልግ መጥቀሳቸውን ከጠቅላይ ጽህፈት ቤት ያገኘነው መረጃ ያመለክታል። ቀዳማዊት እመቤት ወይዘሮ ዝናሽ ታያቸውና ጠቅላይ ሚኒስትር ዶክተር አብይ አህመድ ከክበብ ጸሐይ ህጻናት ማሳደጊያ የተቀበሉትን ህጻን ሚሊዮንን በጉዲፈቻ ለማሳደግ ያቀረቡት ጥያቄ በፍርድ ቤት ተቀባይነት አገኘ። ቀዳማዊ እመቤት ዝናሽ ቤተሰቡ ህጻን ሚሊዮንን ለማሳደግ ጥር 14 ቀን 2011 ዓ.ም ለፌደራሉ የመጀመሪያ ደረጃ ፍርድ ቤት የህጻናትና ሴቶች ጉዳይ በጽሁፍ ማመልከቻ አቅርበው ነበር። በማመልከቻው አመልካቾች የተፈራረሙበት የጉዲፈቻ ውል እንዲጸድቅላቸው ጠይቀዋል። ቀዳማዊ እመቤት ዝናሽ ቤተሰባቸው ለህፃኑ መልካም አስተዳደግ እንደሚሰጥና ህፃኑን ለማሳደግ በቂ ኢኮኖሚያዊ አቅም እንዳለው ጠቅሰዋል። ፍርድ ቤቱም ህፃን ሚሊየን ከሁለት ዓመት ዕድሜ በታች በመሆኑ ችሎት ፊት ቀርቦ አስተያየት መስጠት ስለማይችል ችሎቱ የተለያዩ መረጃዎችን መርምሮ አመልካቾች ህፃኑን በጉዲፈቻ ቢያሳድጉት ችግር የለውም ወይም መልካም ነው ብለው በመወሰን ጥር 14 ቀን 2011 ዓ.ም የተፈራረሙትን ውል ተሻሽሎ በወጣው የቤተሰብ ህግ መሰረት አጽድቆላቸዋል። የጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ ማዓዛ አሸናፊ ለቀዳማዊ ቤተሰቡ የእንኳን ደስ አላችሁ መልእክት አስተላልፈዋል። የመጀመሪያው የህዝብ ተወካዮች ምክር ቤት አፈ ጉባኤ የነበሩት አቶ ዳዊት ዮሐንስ የቀብር ስነ ስርዓት ጥር 26 2011 ዓ.ም በመንበረ ጸባኦት ቅድስት ስላሴ ካቴድራል ቤተክርስቲያን ይፈጸማል። የቀድሞው የህዝብ ተወካዮች ምክር ቤት አፈ ጉባኤ የነበሩት አቶ ዳዊት ዮሐንስ አስክሬን ከአሜሪካ ኒውዮርክ ከተማ ጥር 25 2011 ዓ.ም ከምሽቱ 3 ሰዓት ተኩል በኢትዮጵያ አየር መንገድ ቦሌ ዓለም አቀፍ አውሮፕላን ማረፊያ ይደርሳል። ከፍተኛ የመንግስት የስራ ኃላፊዎች፣ ቤተሰቦች ቻቸውና ወዳጆቻቸው በስፍራው ተገኝተው አቀባበል እንደሚደረግለት ከዜና ምንጮች ያገኘነው መረጃ ያሳያል። አስክሬኑ ከቦሌ ዓለም አቀፍ አውሮፕላን ማረፊያ በፖሊስ ታጅቦ ወደ መኖሪያ ቤታቸው የሚጓዝ መሆኑን የተያዘው መርሃ ግብር ያመለክታል። የቀብር ስነ ስርዓታቸውም በቅድስት ስላሴ ካቴድራል ቤተክርስቲያን የሚፈጸም ይሆናል። የጥረት ኮርፖሬት ላፓልማና ባህር ዳር ሞተርስ አክሲዮን ማህበር የሙስና ወንጀል ጋር በተያያዘ ከተጠረጠሩ አምስት ግለሰቦች መካከል አራቱ ፍርድ ቤት ቀረቡ። ወይዘሮ አይናለም ኃይለ ልዑል ከሁለቱ ልጆቻቸው ጋር የላፓልማ አክሲዮን መስራች መሆናቸውን ጸረ ሙስና ኮሚሽኑ ያስረዳል። ላፓልማ አክሲዮን ማህበር በኢትዮጵያ ንግድ ባንክ ከነበረው 30 ሚሊዮን ብር 16 ሚሊዮን ብሩን አውጥቷል። ከጥረት ኮርፖሬት ከፍተኛ አመራሮች ጋር በመመሳጠርም ያለ አግባብ ጥቅም ላይ አውሏል በሚል ነው የአማራ ክልል ጸረ ሙስና ኮሚሽን የወንጀል ምርመራ ለፍርድ ቤቱ ያስረዳው። እንደ ክልሉ ጸረ ሙስና ኮሚሽን ተጠርጣሪ
ተሽከርካሪዎች ከአክሲዮን ማህበሩ 4 ሚሊዮን ብር ወጪ በማድረግ የህዝብና የመንግስትን ሀብት በማባከንም ተጠርጥረዋል። ሌላው ተጠርጣሪ አቶ ግርማቸው ዘውዱ ከጥረት ከፍተኛ አመራሮች ጋር በመመሳጠር ከባህር ዳር ሞተርስ በ24.7 ሚሊዮን ብር የአክሲዮን ግዢ ፈጽመዋል በሚል ተጠርጥረው ፍርድ ቤት ቀርበዋል። የግራ ቀኙን የተመለከተው ፍርድ ቤትም በጉዳዩ ላይ ብያኔ ለመስጠት ጥር 27 ቀን 2011 ዓ.ም ተለዋጭ ቀጠሮ ሰጥቷል። ዜናው በዚያ በቃ። ከቀሬናው ቴሌቪዥን ፕሮግራሞች ጋር አብራችሁን ቆዩ። ከዜናዎቹ ጋር ረዴት ጌታቸው ነበርኩ። ጤና ይስጥልኝ።